ተወዳጇ ድምጻዬ በፋና ላምሮት ብሮድካስቲንግ ኮርፖሬሽን አማካኝነት የተካሄደ የሚገኝ የፋና ላምሮት የድምጻያን ውድድር ላይ ምርጥ ብቃቷን እያሳየች ያለችው ድምጻይት ያለም ወርቅ ጀምበሩ የፋና ላምሮት ብሮድካስቲንግ ኮርፖሬሽን ብዙ ተከታይ እንዲኖረው ያደረገች በውድድሩ ላይ ከሚሰጠው የዳኞች ነጥብ ብዜ ከ10 ሺህ 10 ሺህ ነጥብ ይወሰደች ለመጀመሪያ ጊዜ ዳኞችን ከመቀመጫቸው ብድግ ያደረገች መድረክ ያስወጣች በ12ኛ አሸናፊዎች አሸናፊ ውድድር ላይ ከ10ኛ ዙር ስምንቱን በአንደኝነት ያጠናቀቀች የቀደመውን የሙዚቃ ስራ ካሁኑ ጋር ለማገናኘት ድልድይ የሆነች ኢትዮጵያዊ የሆነ ድምጽ ያላት እና ኢትዮጵያዊ የሆነ የአዘፋፈን ስልትና ስልትን የምትከተል በአጭር ጊዜ ውስጥ በመላው ሀገሪቱ እውቅናን ያገኘች እና አድናቆትን ያተረፈች በዛሬው ዕለት የፍጻሜ ውድድር ስለምታደርገው አድናቂዎቿና ወዳጅ የሆናችሁ በሙሉ በሚሰጣት መለያ ኮድ መሰረት እንድትመርጧ ስንል መልእክት እናስተላልፋለን። ነፍሴን አጥብቄ የምትደሰትበትን ባህላዊ ሙዚቃ ቃና በጥበብ ፍርድ አደባባይ ላይ አሳምኖ ሲያሸንፍ ዛሬ አየሁ። በደስታ አልቅሻለሁ። ፈጣሪ ፍጻሜሽን ያሳምረው። በነገራችን ላይ አሁን ላይ በፋና ላምሮት የሚወዳደሩት ሙዚቀኞች በየዙሩ የተሰናበቱትም ጭምር ለውድድሩ ከቀረበው ሽልማት በላይ እንደሆኑ ይሰማኛል። የሙዚቃ ምትሃታዊነት ጥልቅ ሚስጥራዊነት ገብቷቸው የሚተውኑ የሆኑ አይቻለሁ። ለሁላችሁም ጥበብ መንገዳችሁን ታቅና። በተለይ የዛሬዎቹ ብቃታቸው የዳኞቹን ስሜት ተፈታትኖ ሲያንበረክክ አይኔ አይቷልና የፋና ላምሮት ትልቅ ስኬት እነዚህ የጥበብ ሰዎች ብቃት በውድድር መልክ የሚገራርሙ ሁነቶችን ተከናውኖ አገኘው። አንድ ያለም ወርቅ ጀምበሩ ጥበብን በተሰኘው መንገድ ጠምቃ በቅዳሜው ምድር የኢትዮጵያን ሕዝብ ጠርታ ሸጋ አድርጋ እንደጋበዘችና ሕዝቤ በደስታ እንደተቀበላትና የማህበሩ ሊቀመንበርም ዳኞቹ ባሉበት አስክራ ዳንኪራ እንዳስወረደቻቸው ሳይ ግርም አለኝ። እኔም እደጌልን ሸጊት አልኩ። አስረኛው ዙር የባለ ተሰጦ የድምፅ ውድድር አሸናፊ ለሆነችው ድምፃዊት ያለም ወርቅ ጀምበሩ በውድድር ወቅት የ16 ሺህ ብር ምዕራብ በለሳ ወረዳ ባዘጋጀው የእንኳን ደህና መጣሽ ፕሮግራም ላይ ደግሞ የ19 ሺህ ብር በአጠቃላይ 35 ሺህ በላይ ድጋፍ ማድረጋቸውን የምስራቅ በለሳ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ይደግ ልጅ ዓለም ተናግረዋል። ወይ ልምጣ ወይ ምጣ እያለች በኤልያስ መልካ በህመሙ ሲሰቃይ ጣር ሲበዛበት ህመሙን መከፋቱን ማዘኑንና አምላኩን መናፈቁን ያሳየበት ስራው ነው።